እንደምንላችኋል የእግዚአብሔር ቤተሰቦች። አሜን። እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የቀረብኩት ገጠመኝ ብዙዎቻችሁን ያስተምራል ብዬ ያመጣሁትና የመረጥኩት ነው። ከመዝገቦች ውስጥ ቶሎ ቶሎ መቅደም የሚገባቸውንና ከፊት መሆን የሚገባቸውን እያመጣሁኝ ባሰማችሁም ሁሉም አይቀርለትም፣ ግን ወቅቱን ጊዜውን ጠብቆ የሚመጣውን አንዳንዶቻችሁ ኮሜንት በምትጽፉበት ሰዓት መምህር ወቅቱን በተመለከተ አንዳንድ ነገሮችን ንገረን ምናምን ብላችሁ ስለምትሉ እስቲ ቶሎ መቅደም የሚገባው የትኛው ነው ብዬ ስመርጥ ሁሉም አንድ አይነት ነው። በእርግጥ አንድ አይነት ነው ስላችሁ በዚህ ጊዜ ይቅረብ ተብሎ የሚመረጥ ነገር የለውም። ነፍሳችን መዳን የሚገባት በሁሉም አይነት መንገድ ነበረ። የሚገርማችሁ ቤተሰቦቼ ይህንን ትምህርት በማስተምርበት ሰዓት እኔም ከእናንተ ጋር አብሬ የምማር መሆኔ ነው። የምለየው ነግሬያቸዋለሁ ከዚህ በፊት፣ እኔ ከእናንተ የምለየው ቀድሜው ገጠመኙን በመስማቴ ነው። ከዛ በተረፈ አልቅሼ ስቄ ጭርሼ ተገርሜ አጀንዳ ላይ ከጻፍኩት በኋላ ለእናንተ ሳቀርበው ነው እንደገና አሁን የምንገናኘው በድምፅ እንጂ። ሁሉ ነገር በጣም አስገራሚ ነገር ነው። በህይወታችን ውስጥ የሚከናወኑ በጣም ብዙ ውጣ ውረዶች አሉ። እነዛን ውጣ ውረዶች ለመቀነስ ፈተናዎችን ለመቀነስ የሚረዱን በጣም ብዙ ገጠመኞች ስላሉ የወንድምቶቻችንን ብርታት፣ ጥንካሬ፣ ስንፍና፣ አወዳደቅና አነሳስ ተነስተን አይተን እኛም ሁላችንም ከወደቅንበት እንድንነሳ ከተጋረደብን እንድንከፈት ወይም ደግሞ ኤፍታህ እንዲለን ተከፈት እንዲለን የተጋረደብን ነገር ሙሉ ወለል ብሎ ከአጠገባችን እንዲከፈት የሚረዳን አስተምህሮ ነው። በተደጋጋሚ ሁልጊዜ የምናገረው እድሜያቸውን ያስረዝምልን አባታችን መላከ መንክራት መምህር ግርማ ወንድሙን ይህንን ትምህርት እንድንማማር የፈቀዱልንና ከአምላካቸው ጋር በመነጋገር ለእኛ የጠላትን ሚስጥር እንድናጋልጥም ያስፈቀዱልን ማለት ይቻላል። ምክንያቱም ባይፈቀድልኝ ኖሮ እኔ ለእናንተ ይህን ነገር አላቀርበውም ነበረ። በተደጋጋሚ ብዙዎቻችሁ መምህር ስልክ ቁጥርህን እንፈልጋለን ብላችሁ ትጠይቁኛላችሁ። ስልክ ቁጥሬን በምናገርበት ሰዓት እምቢ አለን ትላላችሁ። ስልክ ቁጥሬ እምቢ በሚላችሁ ሰዓት እኔን ኢንተርቪው ያደረጉኝ ሰዎች ጋር እነ ወንድማችን የአብስራ ጋር ወይም ደግሞ መዝሙር አቀናባሪው ሀዲስ ጋር ትደውላላችሁ። እንዲሁም ደግሞ በገና የሚደረድረው ወንድማችን አቤል ጋር እየደወላችሁ እኔን ማግኘት እንደምትፈልጉ በዙሪያ ያሉትን ሰዎች ትጠይቃላችሁ። ከዛም ባለፈ ደግሞ ቤተሰቦች ጋር ለስዕል አገልግሎት ለበረከት አገልግሎት ብዬ የሰጠኋቸው ስልክ ቁጥሮች ጋር እየደወላችሁ እኔን ለማግኘት ትሞክራላችሁ። ግን እንደዚህ ባታረጉ መልካም ይመስለኛል። ምክንያቱም አሁን የኔ ስልክ ቁጥር ለማግኘት በምታሰሱበት ሰዓት የተሳሳቱ ስልክ ቁጥሮች ጋር እየደወላችሁ ገንዘባችሁን እየተበላችሁ እንደሆነ እየተረዳሁ ነው። ወንድሞቻችን እየደወሉልኝ፣ እረ መምህር ስልክ ቁጥርህን የሚፈልጉ ሰዎች እየደወሉ ስልኩ ዝግ ነው። አንዳንድ ሰዎች ጋር እየደወልን መምህር ተስፋዬ ነህ ወይ ስንለው አዎ እያለ ገንዘብ ላኩ እያሉን አስቸግሩን ብለው ስሙታ እያቀረቡ ነው ብለው በእኔ ዙሪያ ያሉት ሰዎች ቅድም የጠቀስኩላችሁ በሙሉ ይነግሩኛል። በተለይ ሀዲስ መዝሙር አቀናባሪና ወንድማችን የአብስራ እንዲሁም አቤል እየደወሉ ብዙ ሰዎች ገንዘባቸውን እየተበሉ እንደሆነ እየነገሩን ነው ብለዋል። እና እባካችሁን ገንዘብም አትላኩ፣ እኔንም ለማግኘት የተለያዩ ሰዎች ጋር እየደወላችሁ ታሪካችሁን አትናገሩ። ስለ እግዚአብሔር በቃ እኔን ለማግኘት የተሰጣችሁ ስልክ ቁጥር ላይ ብቻ አደውሉ። እሱም ደግሞ 0913311451 0940304139 0940396668 እነዚህ ናቸው። ወይም ደግሞ 0912439707 እነዚህ ስልክ ቁጥሮች ምናልባት በእኔ ዙሪያ ያሉ ሰዎች ስልክ ቁጥር ነው። ከዚህ ውጪ
ሌሎች እኔን ኢንተርቪው ያደረጉኝ ሰዎች ጋር እየደወላችሁ ባካችሁ ስኩን ስጡን ብላችሁ አታስቸግሩ ብዬ በትህትና አናግራቸዋለሁ። በድምጽ አሰማቸዋለሁ። አንዳንድ ያጭበረበሩ ሰዎች አሉ። መምህር ተስፋዬ ነን ይያሉ ስልክ ቁጥር ሲደወልላቸው ያስራት ገንዘብ ላኩ ገንዘቦችን ቀበላለን ይያሉ የሚያጭበረብሩ ሰዎችን አግኝተናል። አሰማቸዋለሁ። አስቡት እንግዲህ ኮሮና ቫይረስ ወረርሽኝ መከላከል ይመስለኛል። ሄሎ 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 አቤት አቤት እንዴት አደርክ መምህር ተስፋዬ? አዎ ጋር መስያን ሰላም ነው። እግዚአብሔር ይመስገን። እንደነ ስላገኘው በጣም ደስ ብሎኛል። እሺ ሰላም ነው። እግዚአብሔር ይመስገን። እንዴት ነህ? እኔ ከጎንደር ነበር የምደውለውና በጣም ተቸግሬ ነበር። ማማክርህ ነገርም ነበረኝ። እሺ ምንድነው ማለት? አሞኛል ባክህ። ችግር አለብኝ እና እንዴት ማረግ እንዳለብኝ ቤቴም ውስጥ ችግር አለ። ምንድነው ምንድነው? መንፈስ ያመኛል ይጥለኛል። ዩቲዩብን አይቼ እንትን ብዬ ነው ተከታተየ ነው ዩቲዩብን እከታተላለሁና ከዛ ነው የደወልኩ። ከጎንደር ነኝ እና ምን ማረግ እንዳለብኝ እንድትመክረኝ ብዬ ነበር። እሺ በቃ በኋላ ላይ ደውል መንገድ ላይ ነኝ በኋላ ደውል። ትናንት ምንም ችግር የለም። አስቡት እንግዲህ ቤተሰቦቼ እስቲ መምህር ተስፋዬን ፈልገን ነበር ብለው ሲደውሉለት እሺ እኔ መምህር ተስፋዬ ነኝ ምን ፈልጋችሁ ነው ይያለ ያልሆነውን ነኝ ይያለ ያጭበረበረ ስለሆነ ባካችሁ በተቻላችሁ መጠን አስተውሉ። ወደ ዛሬው ገጠመኝ ስንመጣ ቤተሰቦቼ አንድ ለየት ያለ መልካም የሆነ እናንተ የምትመሩበትን ሐሳብ አምጥቼላችኋለሁ። ምንድነው በዛ ቤተሰብ ውስጥ በተደጋጋሚ ሐዘን የሚበዛበት ቤተሰብ ነውና ሐዘን ከመብዛቱም የተነሳ እጅግ በጣም ውስብስብ የሆነ የዘር ሐረግ ነው የሚታየው በነሱ ቤተሰብ ውስጥ። ድሮ ይኖሩ የነበሩበት ሰፈርና አሁን ኮንዶሚኒየም ደርሷቸው ሌላ ሰፈር መጥተው ነው የሚኖሩት። ድሮ ይኖሩ የነበሩት በጣም ጥቅጥቅ ያለ መንደር ውስጥ ይሄ በጣም ሞቅ ያለ ሰፈር እንደ ካሳንቺስ እንደ ፒያሳ እንደ ውቤ በረሃ እንደ ተለያዩ ሞቅ ያሉ ደመቅ ያሉ ሰፈር ውስጥ ይኖሩ የነበሩ ቤተሰቦች ናቸው። አሁን ግን ቤት ደርሷቸው ወደ ኮንዶሚኒየም ከመጡ በኋላ መተከዝ ሆኗል። በጉርብትናም ከማንም ሰው ጋር አይግባቡም አይተዋወቁም። ቢተዋወቁም ቢግባቡም በምድር የሚተዋወቁት በሐዘንና በሞት ነው። የሚገርማችሁ ነገር በፊት ይመለክበት የነበረበት ጓሮ ነበራቸው። እዛ በፊት የነበሩበት ሰፈር ከጓሯቸው አተላ ይደፋሉ፣ የበግ ፈርስ ይደፋሉ፣ የዶሮ ላባ ዶሮ የተገነጣጠለ ዶሮ ላባ በቃ ይብላላል። በቃ ባዮጋዝ በሉት ከኋላ ብቻ እንደው ሰብሰብ ብሎ የሽንኩርት ልጣጩ ቲማቲሙ ቆሻሻው ሁሉ ተሰብስቦ እንደው የሆነ ባዮጋዝ ሲስተም አንድ የሆነ መሳሪያ ቢመጣና እዛ አካባቢ እንፋሎት ትነት ምናምን ቢጠቀሙበት የሆነ ወጥ ያፈላል ወይም ደግሞ የሆነ ሻይ ነገር ያፈላል ብዬ ተስፋ አረጋለሁ። ምክንያቱም ከሚነግሩኝ አንጻርና ቦታው ላይ ሄጄ ካየሁት አንጻር በጣም ነው የሚያናድደው። በጣም ቆሻሻና ትርኪምርክ የበዛበት ቦታ ነው። ለልማት ሊውል የሚገባው መሬት እንደዛ ታጥሮ አጋንንት ማደሪያ ሆኖ ሲኖር በጣም ያሳፍራል። እና አንዳንድ ግቢ ውስጥ ያለው ቆሻሻ በጣም ያሳፍራል። ቤተሰቦቼ እኚህ እናት ቤት ሲቀይሩ ቤት ቀይረው ወደዚህ ሲመጡ ሙሉ ኮተታቸውን ይዘው ነበር የመጡት እና እዛ ይኖሩበት የነበረበት ሰፈር ውስጥ መንፈሱ በጣም ግብር ያገኝ ነበረ። በጣም በተደጋጋሚ ግብር ያገኝ ነበር እና እዚህ ሲመጡ ዘንዶ እንደተከተላቸው ነው የሚያስቡት። ዘንዶ በህልማቸው ይታያቸዋል፣ በራእይ ይታያቸዋል። ሴትዮዋ የሚገርም ማንነት ያላቸው ሴትዮ ናቸው። በተደጋጋሚ በቤታቸው ውስጥ ሀዘን ቢገጥማቸውም ከባለቤታቸው ጋር ሆነው ተቆራምዶ ነው የሚኖሩት። በሀያት የመኖሪያ ቤቶች ስራ ድርጅት አካባቢ ያለው ኮንዶሚኒየም ውስጥ ነው ያሉት እና በዛ መኖሪያ ቤታቸው ውስጥ በሚኖሩበት ጊዜ በጣም በተደጋጋሚ መንፈሱ እየመጣ ያስጨንቃቸዋል እና
ግብሬን አምጪ ነው የሚለው ሁልጊዜ ጨቃጨቃቸዋል በራቸው ላይ ደም ተንጠባጥቆ ነው የሚገኘው ያመልካሉ እንደገና ደግሞ ክፍለ ሀገር ድርሽ የመጣው ብለው ክፍለ ሀገር ድርሰው ይመለሳሉ አሳድሰው ለመምጣት መተት አድርገው ለመምጣት ማሄዱበት አጋጣሚ የለም ሴትዮዋ ልጆቻቸው ወደ 6 ጎረምሶች አሉ አንዲት ሴትና አንዲት ደግሞ ዘመድ አብራቸው ትኖራለች የሚገርመው ነገር ኮንዲሚየም ከደረሳቸው ወደ 8 አመት ሆኗቸዋል ግን እዚህ አሁን ሀያት የሚኖራ ቤቶች ስራ ድርጅት ማነው ሀያት ሁለት መቶ ኮንዲሚኒየም ከገቡ ቅርብ ጊዜ ነው የሆናቸው ሁለት አመት ይሆናቸዋል ከዛ በፊት ሌላ ኮንዲሚኒየም አካባቢ ነው የሚኖሩትና ድንገት እስቲ እንደው ቦታ ከቀየርኩኝ ብለው ነው ቤት ቀይሮ የመጡት ለምንድን ነው ቤት የቀየሩት ሞት እየተከተላቸው ስላስቸገራቸው ነው በመጀመሪያ እናትና አባታቸው ነው ያረፉት ልክ ቤት ሲቀይሩ የኚህ ሴትዮ ከዛ ቀጥሎ ወንድማቸው አረፈ ከዛ የመጀመሪያ ልጃቸው አረፈባቸው አስተውሉ እንግዲህ ይሄ ሁሉ ይሆን ያለው ግን በአመት በዓል ቀን ነው ወይ በማርያም ቀን ወይ በእንቁጣጣሽ ወይ በፋሲካ ወይ ደግሞ በገና በዓል ቀን ነው የሚሆነውና በጣም የሚገርማቸው ነገር ቢኖር ይሄ ነው አሁን አመት በዓል ሲመጣ ሰቀቀን ሆነባቸው ማለት ነው እንትልቁ የትምርታችን ዋና ሐሳብ የሚያጠነጥነው በበዓላት ቀን ወይም ደግሞ በዓላት ሚሊዮን ተውትን በአውደ አመት ወይም ደግሞ በዝክር ቀን እኛ በዓላት ብለን በመናከብራቸው ቀን ሀዘን የሚደርስብን ሰዎች ለምን እንደሚደርስብን እንድናውቅ ነው ማለት ነው ዛሬ የምንማማረው ይሄን ነው ሐሳቡ ልጅ የምታውት በተደጋጋሚ እንዲህ አይነት አደጋ የሚደርስባቸው ቤተሰቦች አሉ ከቤታችን ውስጥ አንድ ሰው ከሞተ ያ ሰው የሞተበትን ቀንና ወሩን ወይም ያንን ሳምንት አስቡት ምናልባት ቤተሰቦቻችሁ የሞቱት ባዘቦት ቀን ሊሆን ይችላል እናንተ አሁን ይህን ትምህርት የምታዳምጡት አንዳንዶቻችሁ ደግሞ አረኛ ቤት በአመት በዓል ቀን ነው የሞተብን ብላችሁ ልትሉ ትችላላችሁ ግን ያልደረሰባችሁም የደረሰባችሁም ልታስተውሉ የምፈልገው አደጋ የሚደርሰው ከምን አንጻር እንደሆነ እንድታውቁ ነው ሞት የሚመጣበት ማለት ምክንያት ማለት ነው በእርግጥ ነፍስን ከስጋ የሚለይ ማን ነው እግዚአብሔር ነው ግን መላከ ሞትም ነፍስን ከስጋ መለየት የሚችል መልአክ ስለሆነና በእግዚአብሔር ቀን እግዚአብሔር እስካቀደባት ቀን ድረስ ሳንዘጋጅ ከኖርን መናፍስትኛን ማጥፋት እንደሚችሉ ማሳያ ነው እገለዋለሁ አጠፋታለሁ እገላታለሁ ብሎ የሚዝት ዛር እንዳለና የሚገድል ዛር እንዳለ እኔ አይደለሁም መሰከረው ራሳችሁ በኮሜንት መስክሩ ብዙዎቻችሁ እገለዋለሁ ብሎ የገደለው መንፈስ እንዳለ መስክሩ እኔ አይደለም አሁን ብዙዎቻችሁ ይሄን ትምህርት የምታዳምጡ ብዙ ጊዜ ስለ መናፍስት ማታውቁ ሰዎች የሚገድል እግዚአብሔር ነው የሚያድን እግዚአብሔር ነው ልትሉ ትችላላችሁ አዎ የሚገድል የሚያድን እግዚአብሔር ነው ግን ከእግዚአብሔር መስመር ውጪ የወጡ ሰዎች እግዚአብሔር የተዋቸው ማለት ነው ህይወታቸውን በሙሉ ለመናፍስት የሰጡ ሰዎች እና በጣዖትና በበዓል አምልኮ ውስጥ የሚኖሩ ሰዎች ሙሉ በሙሉ የመናፍስቱ ሆነው ራሳቸውን ለሱ ስለሰጡ ህይወታቸውም የሚመራው በዛው ስለሆነ ነፍስና ስጋቸውን የሚያላቀቀው ማን ነው ይሄው መልአከ ሞት ይሄው ያመለኩት መንፈስ ነው ማለት ነው አሁን የምናወራው ስለኚህ ሴትዮ ነው እኚህ ሴትዮ ወይም እናታችን ይልኩ ላውራ ዛሬ ስጋው ደሙን ስለተቀበሉ ማለት ነው እጅግ ምርር ብሏቸው በጣም አዝነው የሚናገሩበት ነገር ምንድነው ለምንድነው በአመት በዓል ቀን ልጆቼንና ቤተሰቦቼን የማጣው ነው የሚሉት የባላቸው ቤተሰብ ምንም የሞት አይደለም ይገርማችሁ የባላቸው ቤተሰብ አይሞትም የሳቸው ቤተሰብ ነው የሚሞተው የባላቸው ቤተሰብ ለምንድነው የማይሞተው አምልኮውን የሚያመልኩት ማናቸው ሴትዮዋ ናቸው ቤት ውስጥ የሚያመልኩት ሰውየው ደግሞ ሁልጊዜ ጨሌውን አውጥተው ይጥላሉ ጨሌውን አውጥተው ወይም ደግሞ የሚመለከውን በአዳም ልኮን አውጥተው ሲጥሉ ሴትዮ አምጥተው ሲገዙ ሰውየው እግራቸውን ይያዛሉ አይናቸውን ይያዛሉ ግራይኔን አሁን ግራይኔን ከልሎኛል ለሚሉት ሰውየው እግሬን ሸምቅቆኛል ለሚሉት ወገባቸውን ተይዘዋል ብቻ ቤት ውስጥ ያለውን ጣዖት አውጥተው ሊጥሉ ሲሞክሩ ሁልጊዜ ቅጣት ይደርስባቸዋል ቅጣቱ ከምን የመጣ ነው ሳይዘጋጁ ስለሚጥሉት ነው አይዘጋጁም ቤተሰቦቼ ዝም ብሎ ብድግ አድርጎ እንደሚጣል ቆሻሻ ወይም ሽንኩርት ልጣችሁ ድንሽ ልጣችሁ እንደምትደፉት ቆሻሻ አይደለም የምትጥሉት በእርግጥ ከቆሻሻም ያለፈ ግም ነው በአዳም ልኮ ቡናውም ጀበናውም እንትኑም ይሄ ጨሌውም አቴቴውም የሚለበሰውም ሁሉ አጠቃላይ የሚደረግበት የበአዳም ልኮ አሰራሩ ቆሻሻ ነገር ነው የከረፋ ነገር ነው የነፍስም የስጋም ክርፋት ነው ግን ሲጣል ዝም ብሎ አይጣልም ለምን መናፍስት አብረውት ስለነበሩ ጣዖት ስለሆነ ዝም ብሎ አይጣልም አሁን ህንድ ሀገር ውስጥ ያሉት ጣውታት እንደ ቡዲዝም እምነት ተከታዮች የተለያዩ ኢንዶኔዥያ አካባቢ ያሉት ማሌዥያ ምናምን አካባቢ ያሉት ጣውት የሚያመልኩ ሰዎች ዝም ብሎ ድንጋይ የሚያመልኩ ይመስልናል አይደል
ግን አይደለም ድንጋዩ ላይ ያለው የመናፍስቱ ምታት አሰራራ ነው ምታት ያሳያቸዋል ወተት በማንኪያ ሲያጠጡት ገብታችሁ ማየት ይችላልላችሁ ክሪሽና ወይም ደግሞ አንዳንድ ነገሮችን ኢንዲያን የህንድ ውስጥ ያሉትን አማልክቶችን ብታዩ ኢንዲያ ብላችሁ ብትገቡ በጣም በዛ ውስጥ የሚገራረሙ ነገሮች ታገኛላችሁ ማለት እኛ ጣዖት ነው አይናገርም አያወራም አያይም ብለን ምንለው እንደ ሰው ሰውኛ ቢሆንም ወይም ደግሞ መጽሐፍ ቅዱስ የገለጸበትን መንገድ ረስተን ማለት ነው አይን ይያላቸው አያዩም ጆሮ ይያላቸው አይሰሙም የተባለው በቀጥታ በሰው ሰውኛ ትርጉም ነው እንጂ በመናፍስት አይነት አነጋገር ብታዩት ግን በቀጥታ ለምሳሌ ጣዖቱ ጆሮ አለው ግን የሚሰማው የራሱ የሆኑትን ሰዎች ብቻ ነው አፍ አለው የሚናገረው ግን ለራሱ ለሆኑ ሰዎች ብቻ ነው ማለት ነው ለኛ ምንም አይነት መልስ ሊመልስ ላይችልም እኛን ምንም አይነት አደጋ ሊፈጥርብን አይችልም ማለት ነው የመጽሐፍ ቅዱስ ትርጉሙ በእነሱ ላይ ከሆነ ግን መልስ ይመልስላቸዋል ይሰማቸዋል አንዳንድ ጊዜ እንዲያውም በፊልሞቻቸው ላይም ሆነ አንዳንድ ሴኩሪቲ ካሜራዎቻቸው ላይ የሚንቀሳቀሱ አሻንግሊቶች መናፍስቶች መጥተው የሚያንቀሳቀሷቸው እንደ ስሌንደርማን ምናምን የመሳሰሉ ነገሮችን ያሳዩናል ያ ሐሰት ነው ብላችሁ እንዳትደመድሙ አገራችንም ውስጥ ራሱ በብልቱን እያንዘላዘለ እየመጣ የሚገናኝ ወንድ የሚታያቸው በጣም የሚገራርሙ ገጠመኞችን ሪከርድ አድርጌ ያስቀምጫሉ በጣም በመምህር ጉባኤ ላይም ራሱ አይነት ለመተው እንደሚገናኛቸው አንዳንድ ሴቶችና አንዳንድ ወንዶችንም ሴቶች መተው እንደሚገናኛቸው በተለይ አንዷ ልጅ የግብጽ ጣዖታት ላይ ያሉትን ሴቶች ወይም ደግሞ ስዕሉ ላይ ያሉት ሰዎች የሚመስሉ እየመጡ ይገናኙኛል ብላ የነገረችኛለች ወንድ ማለት ነው ወንድ መጥቶ የሚገናኛት ቅንድብም የሌለው ጺምም የሌለው ምንም ነገር መላጣ የሆነ ፍጥረት መጥቶ ከሷ ጋር ቁጭ ብሎ አብራት የነካካት እንደሚተኛ ነው ምትረዳውና እንዲህ አይነት ነገሮች ምልክቶች ይታያሉ ስለዚህ ጫሊዎችን ከቤታችን አውጥተን በመንጥልበት ሰዓት ዝግጅት ሳናደርግ መንጥላቸው ከሆነ መናፍስቶች የነበሩበት እቃ ስለሆነ ያጠቃናል ይጎዳናል ማለት ነውና በእግዚአብሔር ኃይል ውስጥ መሆን አለብን ብዬ በተደጋጋሚ ተናግሬያለሁ ወደ እናታችን ታሪክ እንምጣና ዋናውን ሐሳብ ብቻ ልንገራችሁ የዛሬው ገጠመኝ ትንሽ አጠር ያለ ነው እናታችን በጣም የሚገርማችሁ ነገር እንግዲህ አምስት ቤተሰባቸውን በሞት የተነጠቁት ወደ 6 ነው 7 ቤተሰቦቻቸው ደግሞ በመኪና አደጋ በተለያዩ እሳት ቃጠሎም ራሱ የተጎዳ ሰው እንዳለን የነገሩኝ እሱም ብቻ ነው ፎቶን ያላገኘሁት እንጂ የሌሎቻቸው ቤተሰቦቻቸውን አግኝቻለሁ ታሪኮቻቸውን ልክ አዲስ አመት ሲመጣ በጣም ከባድ የሆነ ፍርሃት ይጫጫናቸዋል ከዛ ከፍርሃቱ ቀጥሎ ግን አደጋው አይቀርም አደጋውን ያስተናግዱታል ሌላው ሞት ሲመጣ ይታወቀኛል ለሚሉት እሳቸው የሞት መንፈስ ሲመጣ እኔን አይነካኝም ግን እገሌ ይሞታል ወይም ደግሞ እገሌ እንደሚያርፍ ይነግረኛል ለሚሉት እንዳሉትም እንደፈሩትም ይናገራል እና ግን ልክ ያ ሰው ሲሞት ስቆ አሽካክቶ ነው የሚሞተው አንደኛው ልጅ ሁለተኛው ልጃቸው ነው አዎ ሁለተኛው ልጃቸው ሲሞት የመጀመሪያ ልጃቸው ሞቷል ሲሞት በጣም አቃስቶ ተገላብጦ ካልጋ ላይ ወድቆ ምብሎ ነው የሞተው ሁለተኛው ልጃቸው ሲሞት ግን ያሽካካ እየሳቀ ነው የሞተውና መጨረሻ ላይ ነፍሱ ስትወጣ ሰራሁልሽ የሚል ድምጽ ሰምቻለሁ ነው የሚሉት እሳቸው ሰራሁልሽ ይሄ ሰራሁልሽ የሚለው ቋንቋ በተደጋጋሚ ይናገራሉ ቤተሰቦቼ ለምንድን ነው ይሄ ነገር የሚገጥመኝ ብለው በሚናገሩበት ሰዓት ትዝ የሚላቸው ቋንቋ ቢኖር ይሄ ነው ሰራሁልሽ የሚለው ሐሳብ ነው እሱንም ከጊዜ በኋላ ከባነኑ በኋላ ነው ያወቁት ቢያንስ 3 ሰው ነው 4 ሰው ከቀበሩ በኋላ መጨረሻ ላይ የቀበሯት ያሳደጓት ልጅ ነው ቤት ውስጥ ያሳደጓት ልጅ አለች እሷ ነች የሞተችው አንደኛው ትልቁ ችግር ምንድነው በቤታቸው ውስጥ ሲታመሙ አይናገሩም ድንገት ነው የሚሞቱት አመት በዓል ሲመጣ ባለቤታቸው ስጋ አንቋቸው ትን ብሏቸው ሊሞቱ ሙሉ ነበር ለሚባለው ያነቃቸው ስጋ ደግሞ የፍየል ስጋ ነውና ያንን ፍየል ያጋዛቸው ሰው ምን ብሎ ነበር ፍየል በጥንቃቄ እንደ አሳ ነው የምትበላው ዝም ብሎ አይበላም ፍየል ያው ስጋዋ በጣም መድኃኒትነት ስላላት ቅጠላ ቅጠል ስለምትበላና ብዙ አይነት ቅጠላ ቅጠል ስለበላች ስጋዋን ስትበሉ የተወሰነ የሰውነት የባህሪ ለውጥ ልታመጡት ይችላላችሁ ምግቡን ስትበሉት ያልባችኋል ምናምን እያለ ያወራ ነበር አሉ ሴትየዋ እና ፍየል መግዛት ለምን እንደፈለኩ አላቅም እስቲ ዛሬ ፍየል እንግዛን ያሉት ሴትየዋ ፍየሉን ገዝተውት ልክ ሲበላ ያንን ሲበላ በቃ አባትየው ከሞት አፋፍ ላይ ተመለሱት ተንደርድረው ወጥተው ነው በጀርባቸው መሬት ላይ የወደቁት የሚባለው ሮጠው ወጥተው መሬት ላይ እዛ ደጅ ሳር ላይ በጀርባቸው ልክ ሲወድቁ
ባፋቸው በኩል ቱር ብሎ ወጣ ያ ያ ያነቃቸው ነገርና ራሳቸውን በራሳቸው ያደኑት ሰውየው በርግጥ እግዚአብሔርን ያተረፋቸው ማለት ይቻላል። አሁን ያደጋው መንስኤ ምን እንደሆነ ልንገራችሁና ወደ መፍትሄው እንምጣ። እኚህናት በተደጋጋሚ አመት ባል በሆነ ጊዜ በተለይ እመቤታችን ቀን በስማም በእመቤታችን ቀንማ ተውት በወር በወር ይፈታተናቸዋል። በልደታ በበዓታ የተለመደ ነው በቃ በአንድና በሶስት ሁሉ ጊዜ ነው እና በ16 ቁስቋምን ይዘልና በስድስት በ16 ለሚመጣው በ21 ደግሞ ይተናነቃቸዋል። እየመጣ በጣም የሚተናነቃቸው የበሉት የጎረሱት የጠጡት ነገር በሙሉ ሊገላቸው ነው የሚደርሰው። ሴትዮዋን ራሳቸውን ምንም አይነት እንቅስቃሴ አያደርጉለትም ለመንፈሱ ማለት ነው። ቤተሰቦቻቸው በአዳም ልኮ ያመልኩ እንደነበረ ነግረውኛል። ግን አሁን በአዳም ልኮ ተባብሮ ከማን ጋር እንደሰራ ነው ምነግራችሁ። በጉርብትና የተጣሏት አንዲት ሴትዮ ነበረች። ያች ሴት ተከራይ ነበረች። ተከራይታ መታ ከሴትዮዋ ጋር በጣም ትናቆር ነበረ በሰፈር ውስጥ ባለ ጭቅጭቅ። እንግዲህ የራሳችን የሆነ ችግር አለብን ነው የሚሉ ሴትዮዋ። እኛ በጣም ከባድ ችግር አለብን ሴቶች በሰፈሩ ስንሰባሰብ እና ይሄ ችግራችን ወደ ልጆቻችን አልፎ ሊመረቅ ሁለት ወር የቀረው ልጄን ያጣሁት በዚህ ሴትዮ የተነሳ ነው የሚሉት ዛሬ ማለት ነው። ምክንያቷች ሴትዮ ነች እና እባክሽን አንቺ ሴትዮ በቃ አርፈሽ ተቀመጪ በእጅ ሰበብ እንዳትሆኚ ብዬ ተናግሬያታለሁ አሉ። እንዴ እኔ በአንቺ እጅ ሰበብ ሳልሆን በፊት አንቺ ራስሽ በእኔ እጅ ሰበብ እንዳትሆኚ እሰራልሻለሁ ብላ ተናግራኛለች ነው የምትለው። እና ልጃቸው ሲሞት እሰራልሻለሁ የሚለው ቋንቋና እዛ ጋር የሰሙት ነገር አንድ አይነት የሆነባቸው እና እኚህ ሴትዮም አያርፉም። ተንኮልም አለባቸው። መጥፎ ተንኮል ያለባቸው ምንድን ነው? ሴትዮዋ ደስታዋ በሆነበት ቀን አቧራ ያቦናሉ፣ ቤት ይጠርጋሉ፣ ረጅም መጥረጊያ ይዘው የሸረሪት ግድግዳ ላይ ድር ይጠርጋሉ። እንግዳ እያለ እንግዲህ ጎረቤት ለጎረቤት ናቸው። እንዲ እርሶ ሴትዮ ምን አለበት እንደ ውስጥ እንግዳ እስከሚሄድ ቢጠብቁ ምናምን ብላ ስትነግራቸው ሴትዮዋ በያዙት መጥረጊያ እንግዳ ፊት ይጣሏታል። በቃ ብቻ በአጠቃላይ ፋታ አይሰጧትም። እልከኛ ናቸው ሴትዮዋ። እልከኝነታቸው ደግሞ በጣም ከመጠን ያለፈ ነው። እርቅ ላይም ራሱ ችግር ፈጥሮባቸዋል። ከእልከኝነታቸው የተነሳ ጥፋተኛ ሆነው እንኳን ይቅርታ ማለት አይፈልጉም። ሆነው ጥፋተኛ መሆናቸውን እያወቁ ማለት ነው። በእርቅ ላይ በይሻ አሁን ውደቂና ይቅር በይ ስትበል ጊዜ በቃ ምን ይቅርታ ያስፈልጋል፣ ምንም የሚያስፈልግ ነገር የለም ብለው እጃቸውን እያወራጩ ወደ ቤታቸው ይገባሉ። አንቺ መቼውን ልብሽ የሚረታው ነው የሚባሉት ሴትዮዋ እና ይህንን ዛሬ ነው ያመኑት። ስጋው ደግሞ ከተቀበሉ በኋላ ነው እንግዲህ ጸባያቸውን አስተካክለው እንዴት እንደነበረ የሚናገሩት እንጂ ልክ ነበርኩ ነው ብለው የሚያስቡት እሳቸው። ጥፋተኝነታቸውን እንኳን እያወቁ ልክ ነኝ ነው የሚሉት ለይስሙላ ለመታየት ማለት ነው። ከሴትዮዋም ጋር ያላቸው ንትርክ ይሄ ነው። የሴትዮዋ ባል የሞተው በሴትዮዋ ጨቅጫቃነት የተነሳ ነው። ባሏ ሞተባታል። በሰው እጅ ነው የሞተባት። ከሰው ጋር ትጣላለች፣ ከጎረቤት ጋር ትጣላለች። ከዛ ማታ ቁጭ ብሎ ቡና ሲያፈሉ እንዲያረገኝ እኮ ገሌ እንዲያረገኝ ብላ ስትናገር አንድ ቀን እቺው ነገረኛ ሴትዮ ለባሏ ምን ትለዋለች? ጭራሽ ዛሬማ ስወጣ ዳሌን እኮ መታኝ እኮ ቤቴ ውስጥ ወንድ እያለ ልደፈር ምናምን አለችው። ማን ነው እንደዚህ ያደረገሽ አላት። እገሌን ያደረገኝ ስትለው በቃ ሄዶ ወዲያውኑ ነው አናቱ ላይ በእጁ የያዘው ፌሮ ያሳረፈበት። ከዛ በእጁ ሞተ። የዛ የሟቹ ሰው ወንድም ደግሞ ባሏን ገደለባት ማለት ነው። እንግዲህ ባሏን ነፍሰ ገዳይ ማደረገችው፣ ባሏንም አስገደለችው። ያቺን ቃል ብትውጣት ኖሮ በዛች ቀን ማታ ግን ባሏን ታተርፈው ነበርና ላዋ ላይ ሆኖ መንፈሱ ያስደፍራት እንደነበረ፣ ከዛም በተረፈ ደግሞ ራሷም አታርፍም ነው የሚባለው። ባሏ እያለ ሌላ ቦታ ትሄድ ነበር፣ ይቺ መተተኛ ሴትዮ ማለት ነው። ሌላ ቦታ ትሄድ ነበር እና ሆን ብላ ነው ባሏን እንደዚህ የምትለው የነበረው። በአሽሙር ልትወጋው ልትናገረው ፈልጋ እንጂ ሄዶ እንዲጣል አልነበረም ያሰበችው። ደግሞ ተጣልቶ ይመጣል ብላ ነው እንጂ የምታስበው እንደዚህ ሰው ይገላል ብላ አላሰበችም ነበረ። እና ባሏ ከሞተ በኋላ ሰው ከገደለ በኋላ አንድ ወርም አልቆየም፣ ወዲያውኑ ገለውታል። የገባበት ገብተው ነው የገደሉት። ወደ ገጠር ሲጠፋ ጊዜ የገባበት ገብተው ነው ሄደው የገደሉት የሟች ቤተሰቦች ማለት ነው። የሟች ቤተሰቦች ደግሞ እንደገና ገዳዮች ደግሞ እንደገና ታሰሩ ማለት ነው። አሁን በዚች ምላስ የተነሳ ስንት ሰው ለታሰር አስቡት። እንዲህ ያለ ምላስ ላይ የተቀመጠ መንፈስ ነው ከሴትዮዋ ጋር ሲያጣላት የነበረው በጉርብትና መካከል። እና እሰራልሻለሁ አለች። ሄደች ጠንቋይ ቤት
ደስታዬን እንዳበላሸች ህይወቴን እንዳደፈረሰች የሷንም ህይወት አደፍርሰው ደስታዋን አበላሸው እና ደስ አይበላት ብላ ነው መንፈሱን ያስላከችው መተቱን ማለት ነው። በጣም የሚገርማችሁ ነገር ሴትዮዋ ደግሞ ሁሉ ግዜ ደስ የሚላቸው በአመት በዓል ቀንና በዝክር ጊዜ ነው። በሌላ ቀን መቼም ደስ አይላቸው። ሁልጊዜ ከፍቷቸው ነው የሚኖሩት። አመት በዓል ሲሆን ልጆቼ ይሰባሰባሉ፣ ከያሉበት ከተከራዩበት ቤት ይመጣሉ፣ ቤቴ ነው የሚሰባሰቡት ብለው ነው የሚያስቡት። ደግሞም እንደዛ ነው፣ ቤታቸው አመት በዓል ማክበር አይፈልጉም። ከፍቅረኛዎቻቸው ጋር ሚስቶቻቸውንና ባሎቻቸውን አቅፈው መጥተው ነው ሴትዮዋ ጋር እንትን የሚያከብሩት፣ አመት በዓል የሚያከብሩት። እና ሁሉም በጊዜው ይመጣሉ። ሶስት በግ ወይ ሁለት በግ ነው የሚታረደው ቤታቸው፣ የልጆቻቸውን በግ ይታረዳል። እና በቃ በጣም ቤቱ በሽበሽ ነው። እና ሴትዮዋ አይኗ ደም ነው የሚለብሰው፣ በጣም ትናደዳለች በዚህ የተነሳ ማለት ነው። እና በአመት በዓል ቀን ሁልጊዜ ስለምትናደድ ከእሷ የመጣው መንፈስ በተደጋጋሚ በሚታደስበት ሰዓት እንዲህ ነው የተፈጠረው ማለት ነው። እና እናቷንም አባቷንም ያጣችው ሊጠይቋት በመጡ በሁለተኛና በሶስተኛ ሳምንት ነው። እና በቁም እያለች ሐዘን በሐዘን አድርጋት ብላ ነው የላከችው። እንግዲህ አሁን ምን ይባላል? ቤተሰቦቼ እንዴት ቆይ በሌላ ሰው ይፈረዳል? ደግሞስ አስቡት ምን ያህል የጣዖት ልጆች መሆናችን ነው የሚያሳየው። ጣዖት የሚያመልኩ ቤተሰቦች ከሆነንና እግዚአብሔርን ማናመልክ ከሆነ በስርዓቱ ንስሐ ገብተን ስጋ ወደሙን ማንቀበል ከሆነ የመንፈሱ ትእዛዝ አስፈጻሚዎች ወይም ተፈጻሚዎች እንደምንሆን በዚህ ማሰብ አለብን ቤተሰቦቼ። በጣም ከባድ ነው። በጣም አስቡት እንግዲህ እናትና አባት በመተት ሲሞቱ እንዴት እግዚአብሔር ከነሱ ጋር የለም እንዴ ብላችሁ ልታስቡ ትችላላችሁ። ግን የለም ነበረ። ለምን ስትሉ በመተት በጣዖት ውስጥ ነበሩ። እነሱ ራሳቸው በቤታቸው በጣም ከባድ ችግር ውስጥ ነበሩ። እባካችሁን ይህንን ነገር ተዉ እያለ የልጅ ልጆቻቸው ይናገራሉ። የሴትዮዋ የባለታሪካችን ልጆች አያቶቻቸው ጋር እየሄዱ ምንድን ነው ይሄን ነገር በስተርጅና እንደዚህ ማድረግ ምናምን ብለው ይናገሯቸዋል። እና ዝም በሉ እናንተ የምታውቁት ነገር የለም ይላሉ። በነገራችን ላይ ሁለተኛ ላይ የሞተው ልጃቸው ሁልጊዜ ጣዖትን እንደተቃወመ ነበረ። ግን ሲቃወም አሁንም እንዳልኳቸው በመንፈስ ኃይል አይደለም የሚቃወመው። አውጥቶ ሁሉ ከግድግዳ ጋር ያፈርጠው ነበር፣ ይጥለው ነበረ፣ ይደፋው ነበረ። ሙዳይ ውስጥ ያለውን ገንዘብ ወስዶ ቢራ ይጠጣበት ነበረ። እንደዚህ ያደርግ ነበር። ከአያቱ ጋር ኖሯል የተወሰነ ጊዜ። ከእናቱ ጋር አልስማማ ሲል አያቱ እኔ ጋር ይመጣል፣ ድሮንም ከኔ ጋር ነው ያደገውና የአያት ልጅ ቅምጠል ስለሆነ ከኔ ጋር ነው የሚመቸው፣ እኔ አቀማጥ እያሳድገዋለሁ፣ እንዳትነኪብኝ ከሆን በኋላ ልጅም ብለው ሴትዮዋ ወስደው ከጣዖት ጋር እንዲኖርን ያደረጉት። እንግዲህ ከአያቱ ጋር በማደጉ አይደለም መጥፎነቱ፣ ግን ጣዖት ያመልኩ ነበረ ቤት ውስጥ። በስነስርዓቱ ጨሌውን ያመልኩት ነበረ እና በጨሌው ይደፋበሱ ነበረ። ይሄ አምልኮ ይካሄድ በነበረበት ሰዓት ደግሞ የእነሱ ደግሞ ሌላ ወንድማቸው እዛ ቤት ውስጥ ይኖር ነበርና ፕሮፌሰር ነው፣ ያው ስሙ መጥቀስ አልፈልግም፣ ታዋቂ ነው፣ የታወቀ ፕሮፌሰር ነው፣ ይቅርታ አድርጉልኝና ይህ ታዋቂ ፕሮፌሰር የሚገርማችሁ ነገር መቼም ቢሆን በህይወቱ ደስተኛ ሆኖ አያውቅም። ሲጋራ ካፉ ተለይቶ አያውቅም። ከዩኒቨርሲቲ ተማሪ ሴቶች ጋር ሁልጊዜ እንዳማገጠና እንደተሰደበ ነው። ይህን አስተውሉ። የኚህ ሴትዮ ወንድም ማለት ነው። ተውት፣ ስለ ፕሮፌሰሩ ማውራት አልፈልግም። ከባድ ነው። የጣዖት ቤተሰብ ልጅ ሆኖ ፓጋን ነው። የሚገርማችሁ ሃይማኖት የለውም። ጥምቀት ሲሆን ግን ነጭ ለብሶ ዝም ብሎ ወጥቶ ከህዝቡ ጋር ወዲያ ወዲህ ማለት ይወዳልና ድባቡን ወደዋለሁ፣ አትሞስፌሩ ደስ ይለኛል ምናምን የሚል ፍልስፍና ውስጥ የገባ ሰው ነበረ። እና ለምንድን ነው ግን የተማሩ ሰዎች የሚከዱት ብዬ በጣም በተደጋጋሚ አስብ ነበርና እኔ ከአስር ዓመት ወዲህ ያው መልሱ ተመልሶልኛል፣ ነግሬያቸዋለሁ። መንፈሳዊ ፍልስፍና የሚለውን ትምህርቴን ማዳመጥ ትችላላችሁ። ዲያብሎስ ነው በቃ የሰው ልጅ ፓጋን ያደረገው፣ ሌላ ምንም ነገር የለም። ከእናትና ከአባቶቻችን ዛር ጋር እየተጫወተ ነው የምንፈላሰፈው። ዜር ኢዝ ነቲንግ ኢን ኤር ወይም ደግሞ ነቲንግ ሱፐር ኢንየር በአየር ላይ ምንም አዲስ ነገር የለም ብለው የደመደሙ ናቸው አብዛኞቹ። እና ግን አብዛኞቹ ደግሞ ተምረው እንዳልተማሩ የሆኑበትን ኃይል ቢያውቁት ደግሞ ጥሩ ነበረ። ለማወቅ ፍላጎት ስለሌላቸው ነው። ጸበል ለምን ያስጮኋል? ሰው ለምን ጮኸ? ብለው የሚፈላሰፉት መጨረሻ ላይ ስትረስ ነው ወይም ደግሞ ጭንቀት ነው ብለው የደመደሙት። እንግዲህ ምን ያህል ሽምደዳ ብቻ እንደሆነ ትምህርታቸው የሚያረጋግጠው እዚህ ላይ ነው። እኚህ እናታችን የወሰዱትን እርምጃ ልንገራችሁ፣ በቤተሰባቸው ውስጥ የመጣባቸውን ችግር። የመጀመሪያው ትልቁ ችግራቸው የነበረው ነግሬያቸዋለሁ፣ በአመት በዓል ቀን ቤተሰቦቻቸው መሞት ነው። ከዛ በመቀጠል ደግሞ በአዘቦት ቀን ድንገተኛ የአደጋ ዜና መስማት ነው። ስልክ ከተደወለ እጃቸው ይንቀጠቀጣል። አንዳንድ ቀን ዝም ብሎ ነው የሚያነሱት ስልኩን። ሄሎ፣ አቤት ይላሉ። አደጋ በሚሆንበት ቀን ግን ይታወቃቸዋል፣ ውስጣቸው ይረጋቸዋል። ይህን ስልክ እስቲ አንተ አንሳው እስቲ ብሎ ለባለቤታቸው ስልኩን ካስነሱት አደጋ ነው። የሚገርማችሁ ነገር
ሴትዮዋ ቆይ ባልሰራልሽ ብላ ከተናገረችበት ጊዜ ጀምሮ በአመት በዓል ቀን ደግሞ ሊታረዱ የሚመጡ በጎችን ወይም ደግሞ በጎቹ ከታረዱ በኋላ ቤት ውስጥ ያለውን ደስታ ፌሽታ እያየች ስለምትቃጠልና ስለምትናደድ ሁሉ ነገር በአመት በዓል ቀን ነበር የሚሆነው። የእመቤታችን ቀን ተውት፣ በጣም ከባድ ነው። ሴትዮዋ ለእመቤታችን በጣም ልዩ ፍቅር ነበራቸው፣ ግን እመቤታችንም አሳዝነዋታል። ስለተስለው ገንዘቧን አላስገቡም አንደኛ። ሁለተኛ ነገር ደግሞ ገንዘቡን አለማስገባታቸውን እየተነገራቸውና እያወቁ ቸል ብለው ዝም ብለዋል። ይህን አስቡ፣ አስታውሰውት ማለት ነው። ሌላው ዝክሯን ሲፈልጉ ነው የሚያደርጉት፣ ሲፈልጉ ያቋርጡታል፣ ሲፈልጉ ያደርጉታል። ወደ አባትየው ስንመጣ አባትየው ደግሞ ባለቤታቸው ማለት ነው፣ ባለቤታቸው ደግሞ በጣም ጠንቃቃና እንዴት ነው የሚባለው፣ ከማንም ሰው ጋር ማይነካኩ ናቸው። ምንም እንኳን ትንሽ መንፈሳዊነት ባይኖራቸውም ግን ከተለያዩ ሰዎች ጋር አይነካኩም፣ ችግር መፍጠር አይፈልጉም እና ስብስብ የሚሉ አባት ናቸው፣ ደስ የሚሉ አባት ናቸው። አለማዊነት ቢሆንም ውስጣቸው ያለው ሰብሰብ የማለት ባህሪ ያለባቸው እና በነገረኝነት የሚታወቁት ሴትዮዋ ቢሆንም ሰው ምን ይላል በሰፈር ውስጥ፣ ውህ በስመ አብ፣ ከአንድ ምንጭ ባልና ሚስት ከአንድ ምንጭ ነው የሚቀዱት የሚባለው ተረት የሚፈርሰው እነሱ ቤት ነው፣ በፍጹም አይገናኙ፣ እንዴት እንደተጋቡ ራሱ ይገርማል ነው የሚሉት። ግን ለረጅም ዓመት በጉርብትና የተቀመጠችው ይህች ጎረቤታቸው፣ ተከራይ ጎረቤታቸው ያመጣችባቸው ጣጣ ነው እዚህ ችግር ውስጥ የከተታቸው። ሴትዮዋ ሰው አልተረዳላቸውም እንጂ ከዚች ሴትዮ ጋር ጉርብትና ከጀመሩ በተጀመረ በአስር ዓመት ውስጥ የተፈጠረ ባህሪ ነው የመጣባቸው። ለየት ያለ ባህሪ፣ በቃ ቁጣ፣ ንዴት ምናምን እንደዚህ ነገር። ልጆቻቸው ሁሉ እስኪታዘቧቸው እንዴ ማሚ አረጀሽ እንዴ ምንድን ነው እንደዚህ ሁሌ ጸበኛ ንትርክ፣ ቆይሷማ እንደዚህ ባላረግላት ምናምን የምትዩ ነገር ደስ አይልም ብለው ልጆቹ ሁሉ እስኪወቅሷቸው ነው የሆኑት። ቤተሰቦቼ እናትና አባታችሁን አስተውሏቸው ወደው አይደለም፣ እህትና ወንድሞቻችሁን አስተውሏቸው ወደው አይደለም። እናንተም ራሳችሁ ይህን የምታዳምጡት ወዳችሁ አይደለም። ስለዚህ መጸለይ አለብን፣ መስገድ አለብን። ቤታችንን የእግዚአብሔር መንፈስ የሚያድርበት ማድረግ አለብን። ብንችል በወር አንድ ጊዜ ሻማ ማብራት፣ ከሻማው ጎን ለጎን ደግሞ ሙሉ በሙሉ እግዚአብሔር እኛን የሚወድበትን መንገድ መከተል፣ ለምሳሌ ለእግዚአብሔር የሚመች ሕይወት መኖር፣ ቃሉን ሁልጊዜ ቤት ውስጥ ማዳመጥ፣ መዝሙር መክፈት፣ ንስሐ መዝሙር በተለይ ማዳመጥ፣ ቅዳሴ ማስቀደስ፣ የቅዳሴ ጸበል መጠጣት፣ በተለይ የቅዳሴ ጸበል መጠጣት በጣም ጥቅም አለው። ሁለት ሰዓት ሙሉ የተጸለየበት ነው። ስጋው ደግሞ በሚፈተትበት ቀን የተጸለየበት ነው። በጣም ትልቅ ኃይል ያለው ውሃ ነው የቅዳሴ ጸበል ማለት ነው። ከዛ በተረፈ ደግሞ ቤታችን ውስጥ መንፈሳዊ እንቅስቃሴዎችን ማድረግ ማዘውተር አለብን። ይህን በዚህ ሊያዘውና ሁላችሁም ታውቁታላችሁ። ይሄ ምክር ሁላችሁ የለመዳችሁት ምክር ስለሆነ የኚህ እናት ታሪክ ሙሉ በሙሉ በቁጥጥር ውስጥ የዋለው አንድ ቀን ነው። ሴትዮዋ በቃኝ፣ ካሁን በኋላ እኔ መቅበር በጣም ሰልችቶኛል፣ በአንድ ዓመት ውስጥ ሶስት አራት አደጋ መስማት፣ በዓመት ውስጥ ሁለት ሬሳ መቅበር በጣም ለእኔ ሬት ሬት እያለኝ ነው እና ንሳ መግባት እፈልጋለሁ አሉ ድንገት ተነስተው። ከዛ አባትየው በዚህ ጉዳይ በጣም ደስተኛ ሆኑና እንዴ እንደዚህ የምትፈልግ ከሆነ እኔም ደስተኛ ነኝ፣ ለምን አንቆርብም ይላሉ። እንዴ ፍላጎትህ ከሆነ ና ችግር የለውም ንስሐ እንግባና እንቀበል፣ በቃ እኔ አልቻልኩትም በጣም ከባድ ነው እና መቼ እንደምሞት ራሱ አላቅም፣ ራሴን የጠላሁት ነው፣ በጣም የሚያስጠላ ስሜት እየተሰማኝ ነው። ስለዚህ ያለኝ አማራጭ ቆርቤ መቀመጥ ነው ሲሉ አባትየው በዚህ ደስተኛ በመሆናቸው ልጆቹ ለልጆቹ ይናገራሉ። ነጭ ልብስ ተገዛ። ልክ ይሄ በሆነ በሳምንቱ ማለት ነው ንስሐ ገቡ። ንስሐቸውን ገና ሳይጨርሱ ሴትዮ አለከፈቻቸው። በጣም የሚገርማችሁ ሴትዮ አለከፈቻቸውና በፍጹም በፍጹም በቃ ጭራሽ ሴትዮዋ አደገኛ ሆኑ። በቃ ማን ይቻላቸው። እንደገና አሁንም ሄደው ንስሐ ገቡ። ንስሐቸውን ገብተው ቀኖናቸውን ሳይጨርሱ ይህቺ ሴትዮ ነገር የፈለገቻቸው ደግሞ በሌላ ሰው በኩል የመጣችባቸው ሐሜት በሐሜት በኩል መጣባቸውና ኧረ ስሞትን እያጠፋች ነው እኮ በሰፈር ውስጥ እንደዚህ እንደዚህ እያሉ ነው፣ እርስዎን ስም እያጠፋች ነው፣ በማይሆን ነገር ስሞት እየጠፋ ነው ተብሎ ሲነገራቸው ሴትዮዋ ተንደርድረው ነው የወጡት። በቃ ተንደርድረው ወጡ። በሯን በእግራቸው ሀይ ብለው ከፈቱት። ወዲያውኑ በር ላይ የነበረችው ልጅ የሴትዮዋ ልጅ ፍንግል ብላ ወደኋላ ወደቀች። በቃ ሊጣሉ ነበር የመጡት። ኃይላቸው ማላ ያረፈ ልጅቷ ላይ አረፈ።
ከበሩ ጀርባ የነበረችው ልጅ ያረፈ ግንባሯን ሲላት ወደ ኋላ ወደቀች። ምድጃው ቡና ያፈላች ነበረት። ስሪው ተተረማመሰ። ሴትዮዋ ጀበናዋን አንስታ ሴትዮዋ ላይ ፊታቸው ላይ ወረወረችባቸው። ትርምስምስ አለ ቤቱ። ልጅቷ ወደዛ ወድቃለች። በቃ ምን ግራም ያጋባ ሁኔታ ሆነ ተፈጠረ። እና ራሳቸው መቆጣጠር አቃታቸው። የፈላ ቡና ላያቸው ላይ ፈሶባቸዋል። ልጅቷ ወደ ኋላ ወድቃለች። ሴትዮዋ ማን ይቻላስ ነብር ሆነች። ትቀጠቅጣቸዋለች። የፈላዋ ፊታቸው ላይ ፈሶባቸው ማን ነው ቡና ፈሶባቸው ፊታቸውን እንትናለቻቸው ላጠቻቸው። ይሄ ምንድን ነው የሚባለው? እንደ መገሸለጥ ነገር አለ አይደለ? የታባሽ አይነት ነገር ነው። በጥፍሯ ባጠጨቻቸው እና ፊታቸው ተበላሸ በጣም። ከዛ ይሄ በጣም ከባድ ችግሩ ተፈጠረ። መንፈሱ ስራውን ሰራ። ሴትዮዋም ትግስታቸው መቆጣጠር አቅቷቸው በዛ ቀን ከባድ ችግር ፈጠሩ። ልጅቷም ግንባሯ ተመቶ ወደኋላ በወደቀችበት አልተነሳችም። በጣም ከባድ ችግር ነው የተፈጠረው። ተሸክመው ወደ ሆስፒታል ወስዷት ግንባሯ ተተርትሮ ነበረ። ይሄ ሁሉ በረደ እና የዚህ ሁሉ ምንጭ ምን እንደሆነ ይጣራ ተብሎ አንድ ፖሊስ ተመደበላቸው። እዛው በጎረቤት ላይ ሆኖ አንድ የሚያጠራ ፖሊስ መጣና ነገሩን በሙሉ ብትንትን አጎ የሚናገር ሰው ያስፈልጋል ተብሎ ሲጠየቅ ጎረቤት ፊት ለፊት ተከራየ ነበረች፣ ሴትዮ ነበረች። እኔ እናገራለሁ ብላ ነገ ቃሌን ልሰጥ እመጣለሁ ትላለች። እሺ። ከዛ በሚቀጥለው ቀን የሚገርማችሁ በማግስቱ ቃሏን ልትሰጥ ሄደች። ፖሊስ ጣቢያ ማለት ነው። ምንም የምትናገረው ነገር የለም። ዝም ብላ ቁጭ አለች። በይሽ አሁን መጀመር ትፈልጊያለች ስትባል ጸጥ። የኔ ስትባል አቤት፣ ተናገር እንጂ። እሺ። ልጎም በቃ እንዴ ልትመሰክር ያለ የመጣሽው? አዎ። ተናገር እንጂ። እሺ ብላ ዝም። ከዛ እየቀለለች ነው እያሾፈች ነው ብለው ማረፊያ ክፍል አስገባልኝ ብለው እያላገጠች፣ ያው በስራ አሾፈች ብለው ማረፊያ ክፍል አስገባት። ያው ለጊዜው ትታሰር ማለት ነው 24 ሰዓት በሙያ ቀልዳለች በሚል ሰበብ ይመስለኛል። እንግዲህ እኔ ህጉ ይሁን አይሁን አላውቅም። እሺ ማለቷ ነው የበለጠ ያናደደው ሰውየውን። ከዛ ይደወልና ኧረ ሌላ ሰው የሚመሰክር፣ ሴትዮዋ እሺ እያለች ምንም ነገር አልተናገረችም እባካችሁ ሲባል እኔ ራሴ መጥቼ መሰክራለሁ አሉ ሰውየው። ሰውየው መጥተው የሚያውቁትን ተናገሩ። ከዛ ሴትዮዋ ያው ታስራለች። ሴትዮዋ በታሰረችበት ቦታ ሆና የምትናገረው ነገር ነበራት፣ የምትለፈልፈው ነገር ነበራት። እስረኞች ናቸው የተናገሩት በነገራችን ላይ ይህንን ነገር። የእናቴ አባቴ ከራማ፣ የእናቴ አባቴ ከራማ፣ የእናቴ አባቴ ከራማ እያለች ነበር የምትለምነው የምትለፈልፈው ነው የሚባለው። እና እስረኞቹ ለፖሊሱ ነገሩት። ኧረ ሴትዮዋ እየለፈለፈች ነው ምንድን ነው ሲባል ጊዜ ለፖሊሱ ሲነገረው ፖሊሱ መጣና አየና ትናንትና ያሰርካት ልጅ ማይሆን ነገር እየለፈለፈች ነው ምናምን እያሉ ነው ሲድና ያት ሲባል፣ ኦኬ አንቺ እዚህ እየለፈለፍሽ እንዲ ሴትዮዋን አፏን የዘጋሻት ብሎ በጣም ተናደደና እንዲህ ሊሆን ቻለ ግን ይሄ ነገር ብሎ ፖሊሱ በጣም ይገርመዋል። እና ፖሊሱ ጉዳዩን ይዞት ቁጭ ይላል። በቃ ሴትዮዋም ታሰረች። ሴትዮዋም ሆስፒታል ያሉት ያቺ የሴትዮዋ ልጅና ባለታሪካችን ሆስፒታል ያሉት የነገረኛዋ ሴትዮ ልጅና ባለታሪካችን ጎን ለጎን ነው የተኙት። ያው ከአንድ ቤት ስለመጡ ከአንድ ግቢ ስለመጡ የተለያዩ ቦታ ሊያደርጓቸው አልቻሉም ማለት ነው። እናትሽ የምትሰራውን ስራ እየሻለ ስትባል ልጅቷ ዝም፣ ምን የምትናገረው ነገር የለም። ልጉም አድርጓታል። በቃ ዱዳ ሆናለች። እና ሴትዮዋ ያለቅሳሉ። ዶክተር የማትናገረው ለምንድን ነው ሲባል አይምሯን ተነክታለች። ነርቧ ሳይነካ አይቀርም፣ በሩ በኃይል ሲወረወር ሳይመታት አይቀርም። እና አፏ አንደበቷ የተዘጋው በዛ ይመስለኛል ብሎ ሲናገሩ ሴትዮዋ አለቅሷቸውን በቃ በጣም አዘኑ። እና ካልጋቸው እንደምንም ብለው ተንፏቀው መጥተው ልጅቷን ቅፍ አድርገው አለቀሱ። በቃ እኔ እናትሽን ነበር እንጂ አንቺን አልነበር የሚያሰብኩት ብለው አለቀሱ። ሴትዮዋ ወይኔ ሊቆርብ ባልኩበት ጊዜ እንደዚህ ሊሆን ፊቴን አበላሸው እያሉ በመስታወት ሲያዩት በግማሽ በኩል ያለው ፊታቸው ተልጦ ነበረ። ገሽለጥ እንደማለት ነገር ማለት ነው። እና ጥፍሯ ያረፈበት ቦታ ላይ ደግሞ በጣም ቀይ መስመር ሰርቷል። እና በጣም ያሳዝናሉ ሴትዮዋ። የሚያሳዝነው ምንድን ነው? ቡጢ በቡጢ አልጋውንና ጠረጴዛውን እየደበደቡ ወይኔ ቁርባኔ፣ ወይኔ ቁርባኔ፣ ወይኔ ቁርባኔ ነው የሚሉት። በቃ ሳልቆርቦ ወይኔ መሀል ላይ ልቀር ነው፣ ቤተሰቦቼ እንደሞቱት እኔም ልሞት ነው እያሉ ነው ሴትዮዋ የሚዝቱት። እና በዛው ቀን ሆስፒታል ላይ ውለው ማታ ሲያድሩ ነርሷ የምታቀሰቀሰቻቸውና ለምን ቀሰቀሽኝ አሉ ሴትዮዋ። ለምን ቀሰቀሽ? እንዴ መርፌ ሊወጉ ነው፣ ሕክምና እኮ ሊወስዱ ነው አለቻቸው። የሚገርም ህልም እያየሁ ነበር የኔ ልጅ፣ ወይኔ በእናትሽ ባትቀሰቀሽኝ አሉ። ምን አዩ ስትላቸው ዶክተሯ በጣም የደነገጠችው፣ ጴንጤናት ዶክተሯ በነገራችን ላይ ያየሁትማ
መቤቴን አጠገብ ይሆና ፍቴን ስትዳብሰኝ እንደገና ደግሞ ቄስ አጠገብ ይሆኑን ኃጢያቴን ሲቀበሉኝ ስናዘዝ ከዛ ደግሞ በጣም የሚገርም ደስ የሚል ቤት ውስጥ ስገባ ይሄ ነው ካሁን በኋላ የምታድሪበት ቤትሽ ከዚህ በኋላ የምትኖሪው እዚህ ቤት ውስጥ ነው ብለው የሆነ ደስ የሚል ትልልቅ እንደ ኮንዶሚኒየም የሚመስል ነገር ነው ያየሁት አሉ። ዛሬ የሚኖርበትን ቦታ ማለት ነው አስቡት እንግዲህ እንደዚህ አይነት ቦታ ነው ያየሁት አሉ። እና በጣም ተደነቁ። በቃ ሴትዮዋ በህልሙ በጣም ሲግራ ሲገባቸው ዋክሽን ልጄ ስክሪፕቶና ወረቀት አምጪልኝና እስቲ ደው ጻፊልኝ ህልሙን እንዳረሳው እንዲህ አይነት ህልም አይቻል አቀማሉ። ነርሷ ደግሞ መደበር ያገኘች ያው ሰራተኞች እንትን በሽተኞችን ካከመች በኋላ የሌሊት ተረኛ ስለነበረች መታ ስክሪፕቶና ወረቀት ይዛ መታ ከሳቸው ጋር ማውራት ጀመረች። ደስ አላት የሚናገሩት ነገር እና እውነት ማዘር አይተው ነው ይሄን ህልም አለቻቸው። አዎ ልጄ ይሄን እኮ ገርሞኝ እኮ ነው መቴ ስትቀሰቅሽኝ እኮ እዛ ቤት ውስጥ ልክ ስገባ እኮ ነው የቀሰቅሽኝ። ህልሙ ተቋርጦ ይሆን አለቻቸው። አይ አይመስለኝም፣ ቤት ውስጥ እንኳንም ገባሁኝ አዲስ ቤት ውስጥ ወይ ልሞት ነው እንግዲህ ያው መሞቴ ነው። ንስሐ አባትም አጠገቤ ካሉ መሞቴ ነው ማለት ነው። ሌላ መቼ ተርፋለሁ ብለሽ ነው ምናምን ብለው ሴትዮዋ ይነግሯታል። ከዛ በጣም ትደነግጣለች። ቤተሰብ ጋር ትደውልና አስታማሚ ያስፈልጋቸዋል ሲባል አልፈልግም ብላ ነው ሴትዮዋ። አስታማሚ አልፈልግም፣ ራሴን በራሴ አስታምማለሁ፣ እግሬ አልተጎዳ ምን አልተጎዳ፣ ፊቴን የተላጠው እሱን ደግሞ እዚህ ተኝቼ አስታምመዋለሁ ብለው ነው ሲባል ልጆቻቸው በጣም ደነገጡና አልሰሙም ነበረ በዛ ቀን የተፈጠረውን ነገር። ከዛ በማግስቱ ልጆቻቸው መጡ፣ ከነርሷ ጋር ማውራት ጀመሩ። ነርሷና ልጃቸው ሶስተኛ ልጅ አላቸው። ነርሷና ሶስተኛ ልጃቸው በሚያወሩበት ሰዓት እናትህ ምን አይነት ናቸው ሲባል ውይ ማየማ በጣም አስቸጋሪ ናት፣ በቃ በጣም አስቸጋሪ፣ በቃ ብንነግራት ብንነግራት አትሰማም፣ በቃ አሁንም መጣላት፣ በዛ ላይ በቃ ትቢት ችግር አለባት፣ እልከኛ ነች፣ ከጎረቤቷ ጋር እንደተጣላች ነው፣ በቃ ግራ ገባኝ እኮ ብታይ ምን ይሻለኛል እንደ ውስጥ ምከሪያት ምናምን ይላል። ኧረ ያዩት ህልም በጣም ያስፈራል፣ ደንግጠናል፣ እና እስቲ እባክህን እንደው ብትችሉ ንስሐ ምናምን እንዲገቡ አድርጉ፣ እኔ ምንም እንኳን ጴንጤ በሆንም ግን በእናንተ ሃይማኖት የምታደርጉት ነገር አድርጉ ትለዋለች። እንዲህ ምንድን ነው እሱ ሲል እንደዚህ ካህን አጠገባቸው ቁጭ ብሎ አዲስ ቤት ሲያዩ ነው። እና አዲስ ቤት ደግሞ ያው እንግዲህ ወደሚቀጥለው ዓለም መሸጋገር ነው ብላ ልጅቷ ትነግሯለች። እንዲህ ታወቅሽ አንቺ ሲላት አያቴ ትነግረኝ ነበረ። አያቴ አዲስ ቤት ሲገባ ካየሽ ሌላ ወደ ሌላ ዓለም መሄድ ነው፣ ወይም ደግሞ አዲስ ቤት መግባት ብቻ ነው አዲስ ልብስ መልበስ ማለት ወይ ስጋው ደግሞ መቀበል ነው፣ ከሁለት አንዱ ሳይሆን አይቀርም ትለዋለች። አመሰግናለሁ ጴንጤ ሆነሽ እንደዚህ ስለነገርሽኝ ወደ ራስሽ ሃይማኖት ነገሩን ስላልገለበጥሽው አመሰግናለሁ ምናምን ብሎ ተዋውቀው ስልክ ተለዋውጠው ይለያያሉ። ከዛ እኚህ ሴትዮ ፊታቸውን ታክመው ከመጡ በኋላ አቅባ ቅዱስ እየተቀቡ ምን እያሉ ምን እያሉ ቄስ ተጠርቶላቸው ንስሐ ገብተው ቁስላቸው እስከሚጠግግላቸው ድረስ ነው እንጂ ያው ስጋው ደግሞ መቀበል ነበረባቸው። ንስሐ ገብተው ጨርሰዋል። ሴትዮ አልተፈታችም። አስተውሉ፣ ሴትዮ እኚህ እናት ስለተጎዱ ነው እንጂ ያልታሰሩት ዋናው ጸብ የፈጠሩት እሳቸው ናቸው። እና ያው ቁስል ያለበት ሰው ደግሞ ስጋው ደሙን አይቀበልም ታውቃላችሁ። እጁ ላይ ወይም ደግሞ እግሩ ላይ ወይ የሆነ ሰውነቱ ላይ የቁስል የጭረት ምናምን ያለበት ሰው ስጋው ደሙ እንዲቀበል አያዝም። እና ቁስሉ መዳን አለበት የግድ የሚመግል ምናምን ነገር ካለ ቁስሉ መዳን አለበት። እና ሴትዮዋ ቁስላቸው እስከሚድን ድረስ ታግተው ቁጭ ብለዋል ንስሐ ገብተው። ከዛ ንስሐ ከገቡ በኋላ ግን ቅልል አለኝ ነው የሚሉት። በቃ ሸክም የሆነ ሸክም ከላይ ላይ ውርድ አላሉ። እና ማታ ማታ ግን እየመጣ በበር በኩል ጨለማ ነገር አለ፣ ጓዳ ነገር አለ፣ በጨለማ በኩል ከርቀት አንድ አይኑን እያሳየኝ በአንድ ግማሽ ፊቱን እየተገለጠልኝ አመለጥሽኝ አይደል አመለጥሽኝ አለቀሽም ይለኛል አሉ። ሁልጊዜ እየመጣ ይዝትብኛል አሉ። ለ15 ቀን ያክል በቀን በቀን ማታ ማታ መጥቶ ዛተብኝ። ልክ የኪዳነ ምሕረት ዕለት ቀን ኖ የእመቤታችን በ21 ነው እንጂ በ21 የእመቤታችን ቀን የሆነ ነገር ተንኳኳሉ። ትርምስምስምስ ነገር አላሉ ጓዳ ውስጥ። በስመ አብ ወወልድ ወመንፈስ ቅዱስ ብዬ መብራት አብርቼ ልክ ስገባ ፊት ለፊት ተጋፈጠኝ አሉ። ፊት ለፊት እንደ ንፋስ ነገር ነው ግን አካል አለው ምነካውም ይመስለኛል አሉ። ይታገለኛል፣ አንገቴን ንቃጎ ይዞኛል። እኔ ደግሞ የሆነ ሰውነቱን ይዤዋለሁ፣ ወጥሬ ይዤዋለሁ አሉ። ከዛ በኋላ ስላሴ ድረስ ብዬ ስሙን እንደምንም ብዬ የቅድስት ስላሴን ስም ልክ ስጠራሉ ከግድግዳ ጋር ጋጭቶኝ ይሄዳሉ። በቃ አንቺንማ ዝም ብዬ ትቼሽ አልሄድም እደፋሻለሁ ብሎ ይሄዳሉ። በቃ በገሃድ ነው ያየሁት አሉ። ፊት ለፊት
መጣሉ እና በእጅ የማይነካ ነገርም ነው የሚነካም ነገር ነው ሁለቱም ነገር ነው በቃ ዝም ብሎ ፍጥጥ ብሎ የሚመጣ ነገር ነው እንደ ጭስም ነገር ነው አይንም አለው አፍም አለው ግን ዝም ብሎ የሚወላውል እንደ ጭስ ውስጥ የሚታይ ገጽ ነው የሚታየኛሉ እና በጣም መብራት ልክ ሳበራበት ነው ድንግጦ ዞር ብሎ ያየኝና ከዛ በኋላ ለካሳየው የአቡነ ተክለ ሃይማኖት እምነት ከስላሴ ጸበልጋ ጎን ለጎን አርጌ እዛ አስቀምጨው ነበርአሉ እና እሱ ነው መሰለኝ እንግዲህ አይ ዶንት ኖ እኔ ሳቸው እንደሚናገር ከሆነ ያ እምነት እዛ ስላለ ነው ትርምስምስ ነገር የሰማሁት መንፈሱ ተረብሾ ነው ያገኘሁት ነው የሚሉትና ያልገደለኝም ያልጎዳኝም ለዛ ነው አሉ ግን አንገቴ ላይ ያዘበት ቦታ ላይ አንገቴን በጣም ይበላኛል ጆሮ ግንዴ ስር በጣም ያቃጥለኛል ምራቄን ሱጥ ያመኛል አሉ ከዛ ሲቲዩዋ ተፈታች ልጇን ሄዳ ሆስፒታል ጠየቀችው የተፈታችው ለምንድን ነው ፖሊሱ ነገሩ አልጣመውምና ሲቲዩዋ ቤት መጥቶ መስክሪ ብዬ ጎረቤቱን ስጠይቃት አላችሁ እሺ ብላ አፏ ልጉም ብሏል አሉ በኋላ እስረኞቹ ጠርተው አረ እንደዚህ ነገር ተፈጥሯል ሲቲዩዋ የአባቴ እናቴ ከራማ ያልጅ ትጮህ ነበር ሲሉኝ በዛ ቅጽበት ውስጥ ሲቲዩዋ አፏ በተዘጋበት ቅጽበት ውስጥ ሲሄድ ሲቲዩዋ እንደዛ እየለፈለፈች ነበርና እውነት ነው በቃ በትክክል ሲቲዩዋ የሆነ ችግር አለባትና እርሱ ራሱ ተንጠብቆ ይላቸዋል አሃ ይሉና ሲቲዩዋ ንሳ ከገባ በኋላማ አልልከሰከስም ከዚህ በኋላ ክርስቶስ የሰራውን እስራኤሉና ወዲያውኑ ቁስላቸው ስኪድላቸው የሚጠብቁት ጌታ ሆይ ለክብር አብቃኝ ከዚህ በኋላ ምንም ነገር አልፈልግም ብለው ቀጠሮ ይዛሉ መከራቸውን ያዩሉና ለማንኛውም ይሄንን ትምርት አዳምጡ ብሎ ሳጅኑ ይሰጣቸዋል እንትን ትምርት ከዛ ያን ትምርት ሲያዳምጡ ከኔ ጋር ተዋወቅን ማለት ነው እኔ ደግሞ የዛን ጊዜ ረጅም ጊዜ ሆኖታል የአቢሲኒያ ሬዲዮ ትምህርትን በፍላሽ በሞባይል ዞር ነበረ ሰዎች ትምህርት እንዲያዳምጡ እያወጣም ሰጠው እሱን ነበር የኔ ትምህርት ብዙም ያን ያክል አልተስፋፋም ነበር የዛሬ 5 አመት 6 አመት አካባቢ ማለት ነው እና ሴትዮዋ ትምህርቱን አዳምጠው በቃ ተግባባን ስዕል ሰጠዋቸው በጣም ያማረባቸው መጥቶ ፊታቸው ሁሉ ተቀየረ በቃ ያ ጠባሳ ፊታቸው ምናምን ተስተካከለ እና ታሪካቸውን ሲነግሩኝ አምጥቼ አጀንዳ ላይ ቆጭ አረኩት እንደ ቀልድ ነው ከዛ ቀስ በቀስ ሴትዮዋ ቁስላቸው ሲድንላቸው አሁን ስጋው ደግሞ መቀበል ይችላሉ ብዬ ስነግራቸው ሻሉ ስጋው ደግሞ ተቀበሉ ሴትዮዋ ስጋው ደግሞ የተቀበሉት ግን በመከራ ነው የሚገርማቸው በጣም ከባድ ችግር ውስጥ ገብተው ነው የተቀበሉት ምንድን ነው ሴትዮዋ ላይ ያለው መንፈስ እሳቸው ጋር አለ ተልኮባቸዋል ከዛ ቤት ደግሞ ወጥተው ነበረ ቤት ቀይረዋል ወደ ኮንዲሚኒየም መጥተዋል ከሴትዮዋ ተላቀው መጥተው ወደ ኮንዲሚኒየም መጥተዋል እና አዲሱ ቤቴ ላይ ጸሎት ክፍል ስራልኝ ብለው ጸሎት ክፍል ሰርቼላቸው በማግስቱ እንደገና እናን አስተካክለው አሉኝ ተመልሼ ሲሄድ ስዕሉ ወርዶ የተጣበቀው በማስሽ ያጣበቁት ሁሉ ወርዶ እንትን ብሏል እንደገና ተላቋል እቴ ምንድን ነው ይሄ ነገር ብዬ እንደገና አንድ አዲስ አጣብቄው ሄድኩኝ በሳምንቱ እንደገና ስዕሉ ተላቋል የሚገርማችሁ አልኩኝና ስዕሉን አውርጄ በወቅቱ መምህር ሌላ ቦታ ነበሩ ውጭ ሀገር ነበሩ እና ማስባረክ አልቻልኩም ነበር ስዕሉን እና አጋጣሚ ቤት ውስጥ ከነበሩ ስዕሎች መካከል ያልተባረከ ስዕል እንደነበረ አላስተዋልኩም ነበር እኔ ስዕሉን አወረድኩኝና መጣው አባቴ ማማ መጣው አልኳቸውና ስዕሉን አጠቅልዬ እንዳለ ጥቅልል አድርጌ ካህን ጋር ዛው አጠገባቸው ያለው ቤተ ክርስቲያን ካህን ጋር ወስጄ አባቴ ይባርኩት አልኳቸው ምንድን ነው አሉኝ ቅዱሳን ስዕላት ናቸው ለጸሎት ክፍል የሚሆን ነውና ሴትዮዋ በአዳም ልኩ ያመልኩ ነበረ ቤት ውስጥ ያለው የዛር መንፈስ ስዕሉን እየላጠ እየጣለው አስቸገረኝ አልኳቸው ኧረ እንዲህ ያለ ስዕልማ ቤት ውስጥ አይለጠፍም ይሄ እኮ ለቤተ ክርስቲያን ነው የሚገባው ትንሽ ስዕል አይበቃም እንዲህ አሉኝ አባቴ እሱን ተውትና ግድ የለም ይሄ ስዕል አሁን ቤታቸው ውስጥ እንዲለጠፍ ነው ሴትዮዋ ከቤት አይወጡም እንዲጸልዩበት ነው ይባርኩና ይስጡኝ አልኳቸው ይሻሉኝና ባረኩትና ስዕሉን ይዤው ለወጣ ስል ሌላ ካህን አጋጠሙኝና ምንድን ነው ሲል ጄባ ካህሉኝ አይ ስዕል ነው እንደዚህ ላስባርክ አምጥቼ ነው ተለጥፎ የነበረ ነው አሉኝ አዎ ማስቲሹን አይተውት ማለት ነው ከኋላ አዎ እንደዚህ ትንሽ ችግር አጋጠሙኝ ሳቸው እስቲ ልምጣና እስቲ እንደዚህ ነገር እኮ መስማት እኮ ደስ ይለኛል አሉና ተከትለው የመጡ ቅርብ ነበር እዛው ጓሮ ነበረ ካህን ናቸው ከዛ መጡና እንዴ ናችሁ ሰላም ናችሁ እንዴ ካህን ቤታችን መጣ በጣም ደስ ይላል ብሎ አባትየውም ተነሱ ሁሉም የተነሳው ተቀበሏቸው የቤት ሰራተኛም ነበረች አስገብቼ ወዲያውኑ ማስትሽ እየቀባሁኝ መለጠፍ ጀመርኩና ለጥፌ እስከመጨረስ እኛ አባት ቁጭ ብሎ እያዩኝ ነበረ የሚገርማችሁ ከዛው ደስ ይላል በጣም ቆንጆ ነው በሉ እንግዲህ እግዚአብሔር በዚህ ቤት ይደር ምናምን ብለው ልክ ሲወጡ ከኋላ ሴትዮዋ ላይ ያለው መንፈስ ቱ ብሎ ተፋባቸው
ብሎ ዞር ሲሉ ቱ አለባቸው ፊታቸው ላይ በስመ አብ ወወልድ ወመንፈስ ቅዱስ ምንድነው ምነው ምነው ማማ በሰላም ተቀብለውኝ አሉ አይ አባቴ ሴትዮ አይደለም እኮ መንፈሱ ነው እና ካህንን አይወድም ካህን ማለት የተባረከ ነው ካህን ማለት እግዚአብሔር አይን ነው አይንተ እግዚአብሔር ናችሁ ስለዚህ ሰይጣን እርሶን አልወደደውም ስለዚህ ምን አለበት እርሶ የዚህ ቤት ንስሐ አባት ቢሆኑ አልኳቸው ከዛ አባትዬ ወደኔ ዞር አሉና እኚህ የቤቱ አባወራ ማለት ነው ልጄ ካህን እንደሌለን በምን አወቃሉኝ አይ ካህን እንኳን አለን አትበሉ ችግር አለ ካህኑ በጣም ከባድ ችግር አለባቸው የናንተ ንስሐ አባት ደብተራ ነገር ናቸው ነግረውኛል ከነገሩኝ አንጻር እኔ ተረዳሁት ነገር አለ ስላቸው አሃ በጣም ይገርማል አሁን እኔም እንኳን እንዳለ ነገር ነግረውኛል በል አሰናብቱኝ ይላቸዋለሁ ብለው እኛን ንስሐ አባታቸውን አሰናብቱኝ ይላቸው በፍጹም አላሰናብትም አሉ በፍጹም እንዴ ምንድነው በቃ እኛ ሌላ አባት መቀየር እንፈልጋለን ያለ በቂ ምክንያት አሰናብቱኝ ማለት አይፈቀድም ብለው ቁጫሉ ሴትዮ ካህኑ ከዛ ሴትዮዋ እንግዲያውስ እኛ መሰናበት ፈልገናል ፈልገናል ብለው ወጡ በቃ ከዛ ከንስሐ ልጅነታቸው ወጡ አባትየው ግን ቅር ብሏቸዋል ለምን እኔ አሰናብቻለሁ ሳይሉ መሰናበት አልፈልጉም ነበር በርግጥ በህጉ መሰረት ምክንያት ሊኖር ይገባል ግን ደብተራ ኖት ጠንቋይ ኖት ተብሎ አይነገርም ድብትርናቸውን ደግሞ የሰፈር ሰው የመሰከረበት ነው በየቤቱ እየዞሩ ምን እንደሚያደርጉ የታወቀ ነው ሰውየው ካህናቸው ለማለትም ይከብዳል ከተነገረኝ አንጻር ማለት ነው እና እኔ ከእኚህ ከንስሐ አባቱ ጋር ስንነጋገር ቆይ እስቲ ቆይ ምን ሰምተህ ነው አንተ አሉኝ የሰማሁትማ እንዲህ ነው ብዬ አንዳንድ መግለጽ የማልፈልጋቸው ነገሮች አሉ እሱን ነገርኳቸው ለእናንተ አሁን ማብራራ ስላልፈልግኩ ነው ያው የምታውቁት ነገር ነው ግን እዚህ ላይ መገለጽ የማይገባው ነገር አለ ትንሽ ህገወጥ የሆነ ወደ ብልግና የሚወስድ ነገር አለ እና እሱን ስነግራቸው ረ በስማ እንዲህ ያለ ነገርስ መስማት አልፈልግም ብለው እኛ አባት በሉ እኔ ራሴ እኚህን አባት ይፍቷቸው ይልቀቋቸው ብዬ እኔ ራሴ አናግራቸዋለሁ ኑ አሉ እና ሲሄዱ ሌላ ሰፈር ነው ሌላ ደብር ላይ ነው ያሉት እኚህ ሰው ሲሄዱ እዚህ አገልጋይ አይደሉም ተባሉ እዚሁ ነው እኛ የምናውቃቸው እንግዲህ ሲቀጥሩንም እዚህ ነው የምናገኛቸው ቤት ቀይረን ከመጣን በኋላ እዚህ ነው የምናውቃቸው ሲባል ኧረ እዚህ እንደዚህ የሚባሉ አባት የሉም ተባለ እና ይወላቸው አድራሻ የሌላቸው አባቶችም እንደዚህ ያደርጋሉ በስመ ካህን ማለት ነው በስመ ቄስ በስመ ንስሐ አባት የማያረጉት የማያጭበረብሩት ነገር የለም እና ትክክለኛ የደብሩ ቅጥረኛ መሆናቸውን ቼክ ማድረግ አለባችሁ ቅጥረኛም ከሆኑ ደግሞ አንዳንድ ጥሩ ያልሆኑ አካሄዶች የሚሄዱ አባቶች ከሆኑ ሄዳችሁ ለደብሩ ለጽህፈት ቤቱ መናገር አለባችሁ እኛ አቅም የለንም እሳቸው ግን እንዲያምጡ እያሉን ነው ይሄ ነገር አይገባም ብላችሁ መናገር አለባችሁ ማንም ሰው ቢሆን አላግባብ የሆነ ገንዘብ ሲቀበል ለደብሩ ማመልከት አለባችሁ ከእኔም ጭምር የትኛውም አገልጋይ ዲያቆንም ቢሆን ማለት ነው አላግባብ የሆነ ነገር ስትመለከቱበት ጽፈት ቤት ገብታችሁ ለአስተዳዳሪውም ሆነ ለጸሐፊው መናገር የትም ደብር ነው ማለትችሁ አገልጋይም ባይሆን እንኳን ማን ነው የዛ ደብር አገልጋይ ባይሆንም እንኳን ያንን ሰው መናገር አለባችሁ ግዴታ እንጂ ዝም ብሎ በድብብቆሽ መሄዱ አስፈላጊ አይደለምና እኚህናት ንስሐ አባት ቀየሩና እኛ አባት እዚህ ቤት እየተመላለሱ እየመጡ ጸበል እየረጩላቸው ምርጥ በቃ ደስ የሚል አባት ሆኑላቸው ደሞ ደስ የሚሉ አባት ናቸው ይጫውታሉ በያሬድ ዜማ እያዜሙ መዝናናት ነው የሚወዱት የሚገርማቸው ያሉ ዜማ እያወጡ ዝም ብለው ወዲያ ወዲህ ይንቀሳቀሳሉ ግቢ ውስጥ ቤተክርስቲያን ግቢ ውስጥ እንዴት ናችሁ ሰላም ናችሁ እህተ ጎርጊስ እንዴት ነው ወለ ገብርኤል ምናምን እያሉ ወደ ሰው ቤት ሲመጡ በሉ እስቲ በጆጎ አቅርቡና እስቲ ትንሽ ጸሎት አድርጌላችሁ ልሂድ ይሉና ጸሎት አድርጎ ከጨርሱ በኋላ ደግሞ እዛ ምስኪን ደግሞ ደሃ ቤት አለ የሚገርማችሁ ከፊት ለፊት እንዴት ነሽ ደህና ነሽ ወይ እሺ ሰላም ነው በይ እንግዲህ በጆጎ አዘጋጅ ብሎ እዛ ቤት ገብተው እንደዛው የ15 ደቂቃ የ10 ደቂቃ የ20 ደቂቃ ጸሎት አድርገው ጸበል ረጭተው ነው የሚመለሱ ሲመጡ ሰፈሩን በደንብ አደርሰው ነው የሚመጡት እንጂ ዝም ብሎ ይሄ ለኮፍ ማድረግ ቤት መምረጥ ማም ችግር የለባቸውም እንደዚህ አይነት ችግር የለባቸውም እሳቸውና እኔ ራሴ እሳቸውን በማወቄ ደስተኛ ነኝ እንኩት ከዛ የሚገርማችሁ ነገር ቀስ ይያልን እየተግባባን ከሰዎች ጋር ስንመጣ ሰውየው እዛ ቤት ሲመጡ ስዕሉን የለጠፍኩላቸው ቀን ስለተዋወቅን ከኛ አባት ጋር እስቲ እዚህ ልጅ ስልክ ስጡኝና ቤቴ እንደዚህ ያሳምረልኝ ምናምን አሉ እሺ አልኩኝና ተደዋወልን ተገናኘን ከኛ አባት ጋር እኛ አባት ደግሞ የሚገርማችሁ ደግሞ ሌላው ደስ የሚለው ባህሪያቸው ቤት ሲገቡ ሚስታቸውን ግንባራቸውን ስመው ነው የሚቀመጡት የሚገርማችሁ ካህን ናቸው እኮ አስቡ እኔ እንደዚያ ነገር አይቻላቅም በዘመናዊ ኑሮ ላይ ነው ማቀውን ይሄን ሚስታቸውን ግንባራቸውን ስመው ይቀመጣሉ ሴትዮዋ እግራቸውን ያጥባሉ ሚስትየዋ ማለት ነው እግር አጥበው
ግራቸው ይታጠቡበት ካህኑ ግራቸው ይታጠቡበትን ውሃ አትክልት ላይ ይደፉታል። ሳሩ እንዴት ያምራል! ለምለም ነው ሳሩ አትክልቱ ላይ። በቃ ግቢያቸው ደስ ነው የሚለው የካህኑ ግቢና ከዛ ጸሎት ክፍል መልቀቅ ፈልጋለሁ ነስቲ አሉና የትኛውን ክፍል ልቀቃሉ? ደስ ያሉትን እርሶ ደስ ያሉትን ትናንትና ማታ ሜትር ሲለኳል ነበር ደስ ያሉትን ክፍል ይሰዱ። እኔ ቃይን ወደዚህ ሸክሸክ አደርጋለሁ ምናምን ይያሉ። በቃ እንደዚህ ነው የሚያወሩት ባልና ሚስት። ካህንም አይመስሉም ስለታቸው በቃ ደስ የሚሉ ናቸውና እቃቸውን ዞር ዞር አደረጉ። እኔ ሜትር ለክቼ ብቻ ወጣሁኝ። አባቴ በጣም ነው ማመሰግነው እርሶን ስላገኘሁ ደስተኛ ነኝ አልኳቸው። ይሁን እንግዲህ ያው ምን ይደረግ ብለህ ነው እስቲ የካህን ሚስት መቼም ሰነፍ መሆን የለባትም ትስገድ ብዬ ነው ትጸልይ ብዬ ነው እኔ ያው ቤተ መቅደስ አለልኝ እሷ ደግሞ ትጸልይ ብዬ ነው አሉ። ኧረ እርሶም እኮ ቤቱ መጸልይ አለብዎት ምናምን እያልኩኝ ስላቸው አይ ለቀባሪ ያወረዱት አሉኝ። አይ አባቴ እሱን ለዛ ማለቴ ሳይሆን እንደው በአሁኑ ጊዜ እኮ ከባድ ነው በቤቱም ካልጸልዩ በጉርብትናም በምን ችግር አለ ስላቸው እሺ ይሆናሉኝ። ከዛ በሚቀጥለው ቀን የሚገርማችሁ ነገር በሚቀጥለው ስዕል ለጥፍ ሲሄድ እንደው ጎረቤት ብላኝ ነበር እንደው እዚህ አንድ አረመኔ የሆነ ሰው አጋጥሞኛል እባክህ እንደው እንዴት እንደማደርገው ድርሳን እንደው መምህር ግርማ የምትላቸውን አባት እንደው ምን ይመጡልኝ ይሆን አሉኝ። አይ አባቴ መምህር ግርማ እንኳን አሁን በአሁኑ ሰዓት ያው የብዙ አባት የብዙ ሰዎች ያው እየፈወሱ ስለሆነ በየቤቱ እየሄዱ እንትን አይሉም አያገለግሉም እና እባክዎትን እንደዛ እንኳን አያስቡ። ግን ቅባ ቅዱስ አለ ያው እርሶም ካህኖት ይባርካሉ እጣን አለ ሁሉ ነገር አልሳቸው ጊዜ በል ይችን እጣኑ ሰድና አስባርክ አምጣልኝ አሉኝና እሺ ብዬ እጣኑ ወስጄ አስባርኪ አመጣሁላቸው ለእኛ አባት። እንግዲህ አስቡት ምን ያህል በውስጥ በኩል ግን በሌላ ጊዜ ግን ምን አሉኝ ያው ከካህናት ጋር ስቀላቀል መምህር ግርማን እንደማላቃቸው ብዙም ያን ያክል እንዳልሆንኩኝ ነው። እሺ ዝም ብለህ እንዳታወራ እኔ እሳቸው ትምህርት ደስ ይለኛል ግን ያው እዚህ የምታየውን እንግዲህ እርስ በርስ የተከፋፈልንን አሉኝ። ይሁን አባቴ ግድ የለም አልኳቸው እና አንድ ቀን እኚህ እናት ሊቆርቡ ሲሄዱ